መሪጥ ስናስብኛ ኢየሱስን እናስባለ ኢየሱስን ስለምወደው ብቻ የተሰቀለው ክርስቶስን ስንሰማ ከዛ ውስጥ ኮራሳችን ማግኘት እንችላለን አምራም ሌላ ነገር ስለዚህ ኢየሱስ ሲባል ሌላ ነገር የሰማ የሚመስለው ስለ ራሱ ሲነገሩ ትክክለኛ ነገር እየሰማ የሚመስለው ምናልባት አዲስ ሰው አምጥቶ መስራት ሊቀ ይችላል ነው ዝም ብሎት ነው የልሳን ስጦታ የሚስተውሰደው

አንተ ብቻ ነህ ስለዚህ ሱስ ልትወራው አልቆልሃል ሁሉ ነገር ምን ያለ ሾው ተመልካቾች ይህ በኤልሻዳይ ቴሌቪዥን እና ሾ ቆዲሞስ ሾው ቻናል የምትከታተሉት የኒቆዲሞስ ሾው የእንግዳ ፕሮግራሜ ነው አዘጋጅና ቀራቢያት ግስት ጅጉ ነኝ አብራችሁን ቆዩ የተወዳጁ ተመልካቾች እንደዚህ እንግዲህ የተወደዱና ለህይወታችን እጅግ ጠቃሚ ነገር የሚያካፍሉንን የእግዚአብሔርን ሰዎች እየጋበዝኩኝ የማቀርብበት የእንግዳ ፕሮግራሜ ላይ መሆኑን ቀደም ሲል አሳውቂያቸዋለሁኝ ዛሬ ይዤላችሁ የመጣሁት በጣም የምንወደው በተለያዩ የማህበራዊ ሚዲያዎች ላይ ስለ ኢየሱስ በመስበክ የምናውቀውን የተወደደ አገልጋይ ነቢ ጥላሁን ጸጋይ ነው ይዤላቸው የመጣሁት በድጋሚ ቆዩ ነቢጥላሁን ለአሁን እንኳ እንደናመጣ መጣ ወደ ኒቆዲሞስ ሾ ደስ ብሎኛል ከረጅም ጊዜ በኋላም ቢሆን ወደዚህ ሾው ደግሞ ብቅ በጣም ደስ ብሎኛል በጣም ነው የማመሰግነው ወደ ኒቆዲሞስ ሾ ንም ስለጋበዝ ሽኝ እግዚአብሔር በጣም ነው አሜን ከበአሉ ብዙ አራቅንምና እስኪ እንደው እንኳን አደረሳችሁ በላቸውና እሺ እንግዲህ ለመላው የክርስትና እምነት ተከታዮች ለኢትዮጵያ ህዝብ ሙሉ እንኳን ለዚህ የዘመን መለወጫ ጌታ ኢየሱስ ክርስቶስ በሰላም በደስታ በጤና እንኳን አድረሳችሁ ልለወዳለሁ ከዛም በተጨማሪ ደግሞ ለውድ ባለቤቴና ለልጆቼ ለቤተሰቦቼ ሁሉ እንኳን ለ2016 በጤና በሰላምና በብዙ ደስታ ጌታ አደረሳችሁ ይህ ዓመት የክብር ጌታ ኢየሱስ ክርስቶስን በሙላት የምንሰብክበት ዓመት እንዲሆን እመኛለሁ አሜን ይሁንልን ለሁላችንም እንደዛ ይሆንልን ስለአንተ ሰማሁኝና እንደው ስለአንተ ያልሰማ ሰው የለም ሁላችንም ሰምተናል እንሰማሃለን ስለአንተ ምንሰማለን በተለያዩ ሚዲያዎች ላይ ሙሉ ስብከቶችንም እንዲሁም ደግሞ ሰዎች በጣም ልባቸውን የነካውን ፓርት ቆራርጠው ሲያወጡ እነዚ ሰዎች ለብዙዎች በረከት ሲሆኑ ተመልክተናል እግዚአብሔርን ስለዛ በጣም አድርገን እናመሰግናለን ብዙ ተስፋ የሚያስቆርጡ ነገሮች ባሉበት ተስፋ እንድናደርግና ኢየሱስን እንድናስብ የሚያደርጉ ነገሮች ከአንተ ስለሚወጣ እግዚአብሔርን ስለአንተ እናመሰግናለን አንተንም ቴንኪ ማለት እንፈልጋለን ኢየሱስ ይባርክ ስላስተዳደግህ ስለተወለድክበት ስላደክበት ሰፈር እንደ አንዳንድ ነገሮችን ሰርች ሳደርግ እንደ ጋዜጠኛ ናትናኤል ፊሊጶስን የጠየቀው ጥያቄ መጣብኝ ከናዝሬት መልካም ነገር ይወጣል ወይ ቺቺኒያኖ ተወልደ ያደከው እዛ አካባቢ እውነት ነው ከናዝሬት መልካም ነገር ይወጣልን ብዙ ሰው በተለይ ልክ እንደዚህ አሁን በተለያየ አጋጣሚ የተወለድኩበትና ያደግኩበትን አካባቢ ሲሰማ ብዙ ሰው አይገምትም እና ሲሰሙ ይደነግጣሉ በምልሽ በእኛም በዚህ በኢቫንጀሊካል ሰርክል ውስጥም ያልሆኑ የተለያየ እምነት ተከታዮችም ምናልባት መልእክቶቹን ይሰሙና ስብከቶች ይሰሙና ሲያዩ ደንግጠው ነው የሚጠይቁኝ በእርግጥ እውነት ነው አንዳንዱ በስሚ የሚሰማም እዛ ነው እዛ አካባቢ እንደው ይሄ መልካም ነገር ከአንተ እንዲወጣ የህይወትህን አቅጣጫ የቀየረው አጋጣሚ እንዴት ነበር ታዲያ እኔ ወደዚህ አይነት ህይወት ወደዚህ ወደ ክርስትናው መስመር ላይ እንድመጣ ምክንያት ጌታ አድርጎ የተጠቀመው ሰው በስጋት አላቀ ነው እሱም ያው እዛው ከእኛ ቀድሞ በብዙ አይነት መንገድ ውስጥ ስለነበረ በኋላ ላይ የእሱ ወደ ጌታ መምጣት እሱ ጌታን ማግኘት የእሱ መለወጥ እኔም ብቻ ሳልሆን ሌሎቹንም በእሱ አካባቢ ያሉትንም ሰዎች ቻሌንጅ አረገ እኔን ደግሞ በግሌ በጣም ቻሌንጅ አረገኝ የእሱንም እንደ ታላቅም እግር በእግር እንከተለዋለን የሚያረገውን እናያለን የሚሆነውን ነው የሚያደረገውን ነው መሆን የምንፈልገውኛ እና ስናየው የምንጠብቀው ሌላ ነው ድንገት ወንጌል ሲያገኘው ደግሞ የእሱ መለወጥም በሂደት አልነበረም ቀጽበታዊ ነው የሱ መለወጥ በቃ አገኘው ድኖቀር ቻሌንጅ አረገን መቀበልም አልፈለግን መጀመሪያ መለወጡንም በኋላ ግን ካወቀን በኋላ እኛም በግል በቃ መሸርሸርም ጀመር በኋላ በዚህ በኩል ጌታ አገኘን እኛ አንተ ደግሞ ሌላ ማይል ተጓስክና ነቢ ጥላሁንን አገኘን እውነት ነው ይሄ ስንት ጊዜ ሆነው ማለት ነው ፖሊ ሃይ ስኩል ዘጠነኛ ክፍል ተማሪ ሆኜ ነው ስንት ዓመተ ምረት ሆነ ራቀ መሰለኝ እድሜውን ሊደመር ሆነ ሊደመር ሆነ ሰው ዘጠኛ ክፍል ስንት ዓመቱ ላይ ነው የሚገባው ተብሎ ስንት ዓመተ ምረት ነው የሚሆነው አምስት አካባቢ ነው የሚሆነው የዘጠና ክፍል ተማሪ ሆነን በተዘጋጀ የትምህርት ቤት ፌሎሺፕ ፕሮግራም ላይ በቃ ኦረዲ ተሸርሸረናል? ብዙ ነገራችን በቃ ተነክተዋል ስለዚህ የምንወስንበት እድል ነበረ እኔ በተለይ የምጠብቀው እዛ ፕሮግራም ለሄድን በቃ የዛን ቀን ራሳችንን ለጌታ ሰጠን አስታውሰዋለሁ እንደ ቅድም ያህል ነው ትዝሚ በቃ የቅድም ያህል ነው መነካቱ የኢንካውንተሩ በቃ ያኔ ነው እሱ ነው እየበሰለ እሱ ነው እያደገ እሱ ነው እየቀየረን እኔ ሁን ለማገልገል ኢነርጂ እሱ ነው እሱ ትዝ ሲለኝ በቃ እስከ ሞት ለኢየሱስ ማውራት አለብኝ ይላለሁ እስከ መጨረሻ ይሄዳለው ላለውእና ከዛ እንግዲህ እውቀቱ ብዙ የለንም ያኔ ምጅገናንን እድሜም አለ ከምሳሳት እስከ 11 ሰዓት በቃ ማልቀስ ነው የምንለው ነበረን ጠቅስ ባናቅም ግን የምንለው ግን ነበረን በቃ ጌታ ኢየሱስ ወዳሃለው ነው ከዛ እንወጣለን እንሰብካለን መንገድ ላይ የምናገኘውን በሙሉ ይዘን ኢየሱስ ክርስቶስ ይወዳሃልችን እናቃል ይገርምሻል ብዙ ሰው ጌታን ሁሉ ያገኝ ነበር ያን ብዙ እውቀት እኮ አይደለም የሚጠይቀው ወንድሞች ወይ መጠራታችሁን አስበ አለ መጠራታችን ሲጠፋብን ይመስለኛል ፓሽን የሚጠፋብን ነው ለአገልግሎት ያለ መቃጠል የሚጠፋብን መጠራታችን እንዴት እንደተጠራን እንዴት እንደዳንን ሲጠፋብን ይመስለኛል እና ይህንን ማሰብህ ነው ማለት ነው አንተ ወደ አገልግሎት ያስገባ ሁሌ ባወራውም ጉዳይ ነው ምክንያቱም የህይወት ለውጥ እዛ ጋ ነው ያለው እና እኔ ማንኛውም ክርስቲያን እንደዚህ አይነት ከጌታ ጋር እንደዚህ አይነት የግል መነካካት ያስፈልገዋል ብዬ ምክንያቱም የትኛውም ሴሪሞኒ ይደክማል ይሰለቻል ለአንድ ሰዓት ተኩል ቁጭ ብሎ ያልተነካ ሰው ስለማያውቀው ስላልገባው ስላልተነካበት ስለ ሰማይ ስትነግሪው መክረም የዘላለሚው ስትዩ መክረም አሁን ይደክመዋል ሰው ቁጭ ብሎ ለተነካ ሰው ግን አንድ ሰዓት ተኮል አይደለም ለምን ሙሉ ቀን አነግሪ ምን ነው አጠረ ነው ለማገልገልም ለጌታ ብሎ ለመኖርም አለምን ለመናቅም በህይወትሽ ላይ ላለ ለየትኛውም ውሳኔ መሰረቱ እሱ ነው እና ዮሐንስ እሱን መሰለኝ አደለ ዮሐንስ አንደኛ ዮሐንስ ምራፍ አንድ ላይ የሰማ ነውን አለ በእጆቻችን የዳሰስነውን እንናገራለን እኮ ነው ያለው ዮሐንስ በቃ ሰምቼ ነበር አላው አየውት አላው እናካውታለን ከዚህ በላይ የህይወት ማስረጃ አይኖርም እና እስኪሞቱ የመስበክ አቅማቸው መነካታቸው እውነት ነው ብዙ ክርስቲያን ያው ከመነካት ህይወት የሚወጣ ብዙ የሚጠቅም ነገር እንዳለ የተለየ ነገር እንዳለ ያውቃል ግን አሁን በእኛ ዘመን እንደው መነካት የሚለው ነገር ትንሽ ከኢንፎርሜሽን ያለፈ አልሆን እያለ ነው እና ብዙዎች በውስጣቸው ይሄ ጥያቄ እንዳላቸው አውቃለሁ እንዴት ነው ወደዛ መግባት የምንችለው ይሄ መነካት የሚባለው ነገር በራሱ እንዲመጣ ምን አይነት መንገድ ነው መሄድ ያለብን ምን አይነት መርሆችን ነው መከተል ያለብን ምንስ ነው ማድረግ ያለብን ምንስ ነው ማድረግ የሌለብን ሪሊ ከጌታ ጋር የእውነት መጣበቅና በፓሽን ማገልገል ገብቷቸው መከተል የሚፈልጉ ሰዎች መነካት ይፈልጋሉ ብያምናለሁኝ ግን ያ ፍላጎት ወደ ተጨባጭ እውነታ የሚመጣው እንዴት ነው ምን ያደርጉ ሰዎች ምን ትመክራል በጣም መሰረታዊ ነገር ነው መቼስ የመጀመሪያ ብዬ እኔ ሁሌ የማስቀምጠው መራብ ነው ረሃብ በቃ ጌታን መፈለግ እኔ አንድ በጣም የማስቀምጠው መሰረታዊ ነገር ለመነካት መፈለግ መራብ ጌታን መናፈቅ መጠማት ጄኒውን መሆን ጄኒውን መሆን አንዳንድ ምን እንለምዳለን ቸርች ውስጥ ስንኖር በጣም የተደራጀ ቋንቋ እንለምዳለን ግን ከውስጥ ያልሆነ አርቲፊሻል ከላይ ነው የሚያይን ሰው ይገረማል እንጂ ከውስጣችን አይደለም ይሄ ደግሞ በጣም አድካሚ ነው ሪል መሆን ጄኒውን መሆን የሆነውን መሆን በጌታ ፊት ሀና አንዳንድ ሰው ያን ለምድና ከጌታም ጋር ሲሆን እንደዛ ይሆናል እኛ አባታችን እኮ ነው ክብራችንን ጥለን ዝርክርክ ብለን እንፈልግሃለን በቃ ንካኝ ህይወት ለውጥ ካልነው እንኳን ፈልጌው ፈልጎ አደል ከዛ ድቅድቅ ጨለማ መካከል ጎቱት ብዙ ምራበው ከሆነ ብዙ ምናፍቀው ከሆነ ለመነካት በጣም ጉጉ ከሆንኩኝ ፈላጊው ከሆንኩኝ እግዚአብሔር አጠገቤ ነው ያለው አልፎም ምን ይወስጥ ነው ያለው በጣም ቅርብ ነው እና ሰዎች መራብ አለባቸው ብዬ እኔ ላለሁ እውነት ነው ጌታም ምኮ የተናገረው ዮሐንስ ወንጌል ምራፍ ሰባት ላይ ነው አይደለም ማንም የተጠማ ቢኖር መጠማት ክራይቴሪያው እንደሆነ እናውቃለን ቅድመ ሁኔታው መጠማት መራብ እንደሆነ እንዳልከው እኔም በጣም እስማማለሁ አንድ አሁንም ግን ወደኋላ ለመለስህ ነው አንድ አንድ አሁንም እኛ ትውልድ ላይ ያለ ችግር ብዬ የማስበው ነገር በተለያየ ምክንያት ረሃባችንን ተቀምተናል ጥማታችንን ተቀምተናል ብንጠማማ እግዚአብሔር ታማኝ ነው የሰውን ፊት አይቶ አያደላም ትላንትና የተጠሙትን አባቶቻችንን ከነካቸው ዛሬም የተጠማ ነውን እኛን ይነካል ጥማታችን የተሰረቀብን ነው ምለ ጥማት ምንድን ነው የሰረቀን በምን እናስመልሰው የእግዚአብሔርን ቃል ረሃብ የጸሎትን ጥማት የእግዚአብሔርን ህልውና መፈለግ ይሄ በቃ ባኝ የሚል የሚጮው ትውልድ እያጣን ትውልዱ በሌላ ነገር አይምሮ እየተያዘ በሌላ ነገር ትኩረቱ እየተወሰደ ነው ያለውና እንዴት ነው ይህንን ትኩረታችንን ይህን ጥማታችንን ረሃባችንን ማስመለስ የምንችለው በጣም መሰረታዊ ነገር ነው በእውነት እ እያነሳሽ ያለሹ ነገር የሩቅ ጊዜ አይደለም የቅርብ ጊዜ ኮ ነው ቀባኝ ብሎ መጮ ሲያለቅሱ ማደር እየተሰበሰቡ መጮህ መፀለይ በጣም የቅርብ ጊዜ ትውስታችን ነው ልሽ ሩቅ አደለም ከጥቂት ከስድስት ከሰባት ዓመት በፊት እኮ ያደግንባቸው ቤተክርስቲያናት እኮ እየተገናኘን የአዳር ጸሎት ነበር በቃ ሰው ሲጸል እያድራል ቀን ቀን ወደ ቸርች ስትየጂ በ የሆን የሆነ ቦታ የሚጮ ሰው የሚንበረከክ የሚያለቅስ በሩ እየገባ ከስራ እያስፈቀደ እየመጣሚጸልይ እና የሮ ጊዜ አይደለም እየተሸረሸረ እያጣኑ ያለኑ ነገር ነው እኔ ረሃባችንን የወሰደብን ብዬ አንድ የማስበው ነገር ቸርች ውስጥ የምንሰባቸው አንዳንድ ስብከቶቻችን መልክቶቻችን ባላንስ የሚያስፈልጋቸው ስብከቶቻችን አሁን መጸለይ መጸለይ ሲጸሉ መዋል ምን ማለት ነው የሚሉ ስብከቶች አሉ ዝም ብሎ መጸለይ ምሽግ አንዴ እኔ ቃል በቃል ሰምቻለሁ ምሽግ የፈሪ ነው ምንድነው ምሽግ መግባት ምንድነው ዝም ብሎ መጸለይ ውጣ የሚል አሁን ጉባኤው ለቆጭ በላይ ስሰሚ ኢንተርቴን የሚያደረግሽ ያንን ህይወትሽን ው የሚጸልይ ሰውን ዲስካሬጅ የሚያደረጉ አይምሮንም ተጠቀም እንጂ ተነስና ተንቀሳቀስ እንጂ የሚሉ በጣም እንደዚህ አይነት ስብከቶች የሆነ ጊዜ ላይ በስተውብን ነበረ ጸሎትን የሚቃወሙ ጸሎትን በጣም ዳውን የሚያደርጉ እና የሚጸልየውን ሰው ለመጸለይ ሲሄድ ኦረዲ ስለሰማ ይጮሁበታል ውስጡ ከዛም ውጭ ደግሞ ሌሎች ደግሞ መልክቶቻችን ለምድ ነው የምትጸልየው አልቆልሃል ሁሉ ነገር እ አልል ምን ያጸል ለምንድነው የምትንበረከ ዝም ብሎ ተንበረከ ቆመዋል የሚሉ አንዳንድ መልእክቶቻችን እነዚህ እነዚህ አንድ በጣም በጣም ቤዚክ ሁሌ ምክንያቱም ምንድነውኛ ርእኔውን ቸርች ሲሄድ መድረክ ላይ የሚቆመው ሰው ሲያስተምረን አምኜ ነው የምሰማው አምነዋለሁ የእግዚአብሔርን ቃል ከፍቶ ነው የሚያስተምረኝ ስለዚህ አምነዋለሁ የሚለኝን ነገር የመቀበል አቅሜ ሌላ ቦታ ከምሰማው ይልቅ ቤተ ክርስቲያን የምሰማው ሰው በጣም ትረስት አድርጌው ነው የምሰማው በጣም አምኘው ስለምቀበለው አፌክት ያደረገኛል ወደ ቤቴ ሲሄድ ቻሌንጅ ይደረጋሉ ማለት ነው ስል ላነብስል ይመታብኛል ስለዚህ ቀስ እያለ ሳጣው መተካካቱ የመጣው ቸርች ነው ከዛ ውጭ ደግሞ በብዙ አቅጣጫ የምንሰማቸው ነገሮች ይዘውናል አይምሯችንን አሁን ድሮ የምታስታውሺ ከሆነ ቲጂ ብዙ ነገሩ ቸርች ተጸልዮ ነው ብዙ ነገር ወደ ደጅ ያሰሚም በቃ እስቲ እንጸልይ ጌታንን ጠይቅ ለምን አንጸልይም ይሁን ነገር ሲወራ ቀጥሎ ወደ ጸሎት ነው የሚካሄደው አሁን ወደ ጸሎት አይደለም የሚከደው ጨምሮ ሌላ ነገር መስማት ከዛ በዛው ላይ መቀጠል መጸለይ እየተሸረሸረ እንደውም እንጸልይ ካልሽ እንደውም አሁን አንዳንዱ ሰው ቸኩ ብሎ ጥሎች ሊሄድ ይችላል ለማውራት ቀኑ ሙሉ ሊውል ይችላል መጸለያን የማይበረታታበት ቀጥሎ ቤተ ክርስቲያንም ላይ ያለውን መንፈሳዊ ስልጣን ጥያቄ ውስጥ የሚከቱ ሚዲያ ላይ የምንሰማቸው ነገሮች አሉ ጥያቄ ውስጥ የሚከቱ ማንም የተሰማውና የፈለገውን ብድግ ብሎ ሲናገር የሚሰማው ይኖራል እሱ የትኛውን ቦታ ተጠያቂም አደለም ስለዚህ ብድግ ብሎ የፈለገውን ይናገራል የተወሰነ ሰው ይሰማዋል የተወሰነ ሰው ሪያክት ያደርጋል። የተወሰነ ሰው በዛም ላይ እንደገና ደጋግሞ ይናገርበታል እነዚህ እነዚህ ነገሮች ቤተ ክርስቲያን ውስጥ የነበሩትን ነገሮች እየወጡብን ነው የምናዳምጠው ነገር የምናየው ነገር ቀጥሎ ቸርች ውስጥ እንዳልኩሽ የምንሰማቸው ስብከቶቻችን እነዚህ እነዚህ ነገሮች ያሉንን ረሃቦች እየወሰዱ ቀጥሎ አሁን ደግሞ እየመጣ ያለው ትውልድ ደግሞ እየመጣ ያለው እዚህ ላይ ነው እየመጣ ያለው ስለዚህ ስንጸልይ ስላላየን እንዴት አድርጎ ይጸልያል ሰው ያለመንፈስ ቅዱስ ዘጠና5ፐርሰንት አካባቢ በአይምሮ የሚሰራበት ሜካኒካል ብቻ የሆነበት ስፒሪል መሆን ያልቻለበት ስለዚህ እነዚህ ነገሮች የሚቀጥለው ትውልድ ይሄንን ይዞ ነው የሚመጣው እየተካው ይመጣል አያቀውም ያንን ስለዚህ ረሃባችን የወሰዱት እነዚህ እነዚህ ናቸው ብዬ አስባለሁ ትጂ እውነት ነው ትልቅ ኢምፓክት አላቸው እኔም ራሴ ያጋጥሞኛል ትልቅ ሰው እንግዲህ ብዙ ጊዜ ለጸሎት የምንነሳበት የእግዚአብሔር ቃል ክፍል ነው የጌዲዮንን ታሪክ አይደለም እግዚአብሔር መልአክ መ በዚህ በጉልበት ሄድ የሚለው እና ክርስቲያን በጉልበቱ ነው የሚሄደው ክርስቲያን በጸሎት ነው የሚያሸንፈው ወጥቶ በስጋዊ መሳሪያ አይደለም የሚዋጋው ውጊያችን ከደምና ከስጋ ጋር አይደለም እኛ ተንበርክከን ነው ድል የምናገኘው የሚል ብዙ መንፈሳዊ የገነባንበት የእግዚአብሔር ቃል ክፍል ይመስለኛል በዚህ ላይ ብዙ ተጸልዋል ብዙም ደግሞ እግዚአብሔር ድልንም ለቤተክርስቲያንም ለቅዱሳንም ሰጥቷል እውነት ነው ይሄንን የእግዚአብሔርን ቃል ክፍል ምን ማለት ነው በዚህ በጉልበት ሂድ የሚለው በጭራሽ ትርጉሙ ከጸሎት ጋር የሚገናኝ አይደለም ብሎ ትልቅ ሰው ከመድረክ ላይ ሲመታዊ እግዚአብሔር ቃል ክፍል ድንግጥ ያልኩበትን ጊዜ አስታውሳለሁኝ እና እንዳልከው ሰባኪዎች አስተማሪዎች የሚናገሩት ነገር የሚፈጥረውን ኢምፓክት ትውልድ ይዞት የሚሄደው ነገር ቀጣይ ትውልድ ላይ የነገዋ ቤተክርስቲያን ላይ እየዘሩ እንደሆነ ቢያስቡ ትልቅ ነገር ነው ብያስባለሁኝ እንደኔ ደንግጦ ብቻ ያልተወ ለካ እስከዛሬ ተሸውጄ ነበር ያለኮ ይኖራል እዛ ቦታ ላይ ጉልበት ድ የሚለውን ነው እያልኩኝ ዝም ብዬ ስጸልይ ያለ ሰዋል ምን እንደምናስተምርና ምን እንደምንናገር እውነት ነው ትልቅ ጥንቃቄ ያስፈልጋል በዚህ እንግዲህ በጣም ብዙ ግራ መጋባት ባለበትና ብዙ ርዕስ ባለበት ዘመን ነቢይ ስናስብ እኛ ኢየሱስን እናስባለን ምንም ማያጠራጥር ማለት ነው ሁሉም ሰው አንተን ሲያስብ ስለ ኢየሱስ የሚሰብከው ይላል ዛሬ እንኳን ቃለመጠይቅ እንዳለን ትላንትና ለአንዲት ትህት ስነግራት ነገጠት ቀረጽ አለኝ ከማን ጋር ስትለኝ ከነቤት ላሁን ጋር ያ ኢየሱስ ኢየሱስ የሚለው አለችኔና እግዚአብሔርን ስለአንተ እንደው ግን በዚህ ብዙ ዥንብር ባለበት ዘመን ውስጥ ኢየሱስ ኢየሱስ እየሱስ ብቻ ማለት የሚጠይቀው ዲሲፕሊን የለም ምን የሚያስከፍለው ስዋጋ የለም እሱን እንደው ከአንተ ማወቅ ፈልጋለሁ አምረን ሌላ ነገር ምስ የኋለኛው ጥያቄ ከባድ ነው ኢየሱስ ኢየሱስ ብሎ መስበክ የሚጠይቀው ዲሲፕሊን የሚያስከፍለው ዋጋ አለ የሚጠይቀው ዲሲፕሊን በተለይ የሚከፈለው ዋጋ ከደስታ ጋር ስለሚሆን እንደ ዋጋ መክፈል አልቆጥረውም እሱን እኔ ግን ዲሲፕሊን ግን አለው አንደኛ እኔ ስለ ጌታችን ስለ ኢየሱስ ክርስቶስ ብዙ ለመስበክ ለማሰብ የተነሳሁት ኢየሱስን ስለምወዶ ብቻ ነው እኔ በቃ ተነክቻለሁ በሱ ነክቶኛል ሕይወቴን ነክቶታል ሕይወቴን ለውጦታል ምንም ነገር ካነሳው ከእሱ አንጻር መሆን አለበት ደግሞ መጽሐፍ ትሉ ስለ ኢየሱስ አይደል የሚያወሩት አንድ የመጽሐፍ ክፍል ካነሳሁኝ ያችን ብቻ ተናግሬ የጌታ የሱስ ክርስቶስን የመስቀል ሞቱን መቀበርና መነሳቱን አያይዤ ካላነሳውት እኮ የመጽሐፉንም ዋና ሐሳብ ሚሳርግ ማለት ነው ኢየሱስ ነው ባለታሪክ ሁሉም ባለታሪክ የሆኑት ኢየሱስ መስመር ውስጥ ገብተው ነው እና የሚጠይቀው ዲሲፕሊን አለ በጣም እነዚህን የመጽሐፍት ሀሳቦች ከጌታ ከኢየሱስ ክርስቶስ ጋር ማያያዝ ጥናት ይፈልጋል በራሱ ጥናት ይፈልጋል ጸሎት ይፈልጋል የተነካውበት ነው ደግሞ ከምንም በላይ ሳደርግ እኔ አንድ የመጽሐፍ ቅዱስ ክፍል አንብቤ የሚገርምሽ አንብቤ ከጌታ ከኢየሱስ ክርስቶስ ጋር የሚገናኝበትን ነገር ሳገኘው የሚሰማኝ ደስታ ሀሴት አረጋለሁ በቃ ቁጭ ብዬ ለራሴ ነው ለእኔ ነው የእግዚአብሔርን ሀሳብ አግኝቸዋሉ ማለት ነው ቀጥሎ ደግሞ ይሄንን ያገኘውትን ደግሞ ለሌሎች ደግሞ የማካፈል እድል ማለት ሌላ ራሱን የቻለ ትልቅ በረከት ነው እና ዲስፕሊን አለው መትጋት ይጠይቃል ማጥናት ይጠይቃል ማሰብ ይጠይቃል መጸለይ ጌታን መለመን ይጠይቃል መንፈስ ቅዱስን መለመን ይጠይቃል ምክንያቱም ኢየሱስ ክርስቶስን የሚያከብረው መንፈስ ቅዱስ ነው ኢየሱስን የሚያቆኮ መንፈስ ቅዱስ ነው እኔና ኢየሱስን እኮ ያገናኘን እኮ መንፈስ ቅዱስ ነው ያስተዋወቀን እኮ መንፈስ ቅዱስ ነው እንጂ እኔ ዛሬ ሁለት ሺ ዓመት እኮ አልነበርኩ መሬት ላይ ኢየሱስ ሲሞት እኮ ባይና ላይ የነምኛ እኮ ግን እርግጠኛ ነ ይህን የመሰከረልን እኮ መንፈስ ቅዱስ ነው ስለዚህ እሱ ነው ምን ለምነው ግለጥልኝ ኢየሱስን ከዚህ ውስጥ ደግሞ ኢየሱስን አሳየ ስትው እሱ የኢየሱስ መክበር ደስታው ስለዚህ ይገልጠዋል ኢየሱስን ያበረዋል ኢየሱስን ያሳየናል እና ማጥናት ይጠይቃል ጊዜ መስጠት ይጠይቃል መጸለይ መለመን ይጠይቃል ከዛ ውጭ ያለው በሙሉ የእግዚአብሔር ምህረት ነው ያው ጳውሎስ እንዳለው የሁለተኛ ቆሮንቶስ ምራፍ አራት ላይ ከምህረት የተነሳ ይህን የመሰል አገልግሎት ስላለን አንታክትም እና ከምህረት የተነሳ ነው የተገኘው እና የምታገኛት አንዷ ብርሃን ዕድሜሽኑ ሁሉ አቅምሽ ናት አንዷን ብርሃን እኛ አንድ የገባችንን ነገር እኮ ዕድሜያችንን ሁሉ እየደገምና ትስ ብንኖር ይህን ያረጉት እኮ አባቶቻችን እየገባቸው ነገር አለ ለዛ ኖሩ ለዛ ዋጋ ከፈሉ የሚወዳቸው ከዛ አንፃር ይወዳቸዋል የጣሏቸው ከዛ አንፃር ይጠሏቸዋል የሞቱበት ምክንያትም እሱ መኖሪያቸውን ብቻ አልነበረም የመሞቻ ምክንያታቸውም ነበር እና ዲሲፕሊናቸው እዛ ድረስ ነው እነሱ እኛን እንደም እዛ ድረስም አልጠየቀንም ጊዜ መስጠት ማጥናት መጸለይ መለመን የጠየቀን ይሄንን ማድረግ ነው እና እኔ እኔ እንደዚህም እዚህም ድረስ ነው ብዬ አስቤ አላቅም ነበር በፊት በቃ ከመውደድ ነው የተነሳት ወድጀው ነው ለመስበክም አልነበረም የጀመርኩት እኔ በቃ እኔ ወድጅው ነው እኔተነክቼበት ነው ከዛ እግዚአብሔር ግን የመስበክና የማካፈል እድል ሲሰጠን ደግሞ ይህንን የሚያክል ታላቅ ብርሃን እያለ ሌላ ነገር እንዴት አድጌ ችላለው ሌላ ነገር እንዴት ተደርጎ ሹ መሆን ይችላል ስፔሻ ቸርች በደሙ የመሠረታት ቤተክርስቲያን ላይ ቆሜ በሞቱ የተከላት ቤተክርስቲያን ላይ ቆሜ ስለ ራሴ ብዙ ማውራት አልችልም የኢየሱስ ነው ቤቱ እሱ ነው ስጋው ተቆርሶ ደሙ ፈሶ የመሰረታትና የዛ ቤት ባለቤት እሱ ነው ማንም ሰው እዛ ቤት ከመጣ የደም ምልክት አለ ላዩ ላይ ሌላ ነገር ማንሳትም አንችልም ማዕረጌን እውቀቴን አቅሜን ላወራ አልችልም እዛ መድረክ ላይ እሱ አደልም እዛ ቤት ያመጣኝ እዛ ቤት ያመጣኝ የኢየሱስ ክርስቶስ ይመስቀል ስራ ነው እና ዋጋ መክፈል የሚለው በዚህ ውስጥ ነው ቆመሽ ስለ ኢየሱስ ብቻ ስትናገሪ የትኛውም ከተማ ስትናገሪ አንዳንድ ከተሞች ላይ አርብ ማታ ስለ ኢየሱስ ተሰብክ ያለሽ ከዛ ቀዳሜም ትደግም እና አንዳንዴ ጠርቶ ይጠይቁሻል የተሰቀለው ክርስቶስ መካከለኛችንም ነው መልእክታችንም ነው ማታ ሰብካለሁ ከዛ ቀዳሚ እቀጥላለሁ ከዛ ያው ይጠሩሻል ሌላ መልክት ትንሽ ጉባኤውን ይገባኛል ይገባኛል የተለመደ ነገር ስላለ ይገባኛል አሁን አሁን እንኳን ብዙ አይደለም ግን በፊት ላይ ስፔሻል ይህንን አገልግሎት መስመር ውስጥ ይዤው በቃ ይህንን ብቻ ነው ማገልግል ያለብኝ ብዬ በአቋም ይዤ መራመድ ከጀመርኩ በኋላ አንዳንድ የሚገጥመኝ ቻሌንጅ ሱ ነበረ ሌላ መልእክት የለም ይሄ ብቻ ነው ሊያስይዙሽም ሲደውሉ ይነግሩሻል ቀድመው የሚሰሙና እንደው ሌላ መልእክትም አልፈርድም ምክንያቱም ስንሰማ ይኖር ነው ስንሰማ ያደግ ነው ብዙ ነገር ስላለ እኛን መካከል ያደረገ ብዙ መልእክት ሰምተናል ስለዚህ ክርስቶስን መካከል ያደረገ ነገር ሲመጣ አንዳንዴ ወንጌልም የማይመስለን መልእክትም የማይመስለን አለና እኔ ብዙ ጊዜ ላለሁ የተሰቀለው ክርስቶስን ስንሰማ ከዛ ውስጥ ኮ ራሳችንን ማግኘት እንችላለን እንደው እግዚአብሔር አምላክ ሁሉንም ነገር ኮ ሰርቶ የጨርሰው ልጁን ሰቅሎ ነው ልጁን ሰቅሎ ነው እና ሁሉም ድል ከሆነም እዛ ላይ ነው ያለው ሰይጣንም የተሸነፈው እዛ ላይ ነው አሮጌውም ሰዋችን የሞተው እዛ ላይ ነው ሁሉንም ነገር እግዚአብሔር አለሙን ከራሱ ጋር ያስታረቀው እዛ ላይ ነው በጣም ቻሌንጁ አንዱ ሱ ። ሌላ መልእክት የለህም ደግሞ ነቢ ጥላሁን ነው ያው ስጠራና ነቢ ተብሎ ተጠርቶ ጭማሪ የለውም የሆነው ሰው የሚጠብቀው ነገር አለ አንቺ ደግሞ ጌታ በልብሽ ላይ አስቀምጦ የምታገለጊው ነገር አለ በቃ እኛ ጠርተን የነበረው ፊት ለፊት ይሉሻል አንቺ እየሰማሽ እኛ ጠርተን የነበረው መልክቱ ነበር ግን ያው እንደምታዩት ነው እንግዲህ እንግዲህ ምን አይነት ከባድ ነገር እንደሆነ አስቢ ከአዲስ አበባ ተነስተሽ ረጅም መንገድ ሄደሽ ለሶስት ቀን በለሽ ሄደሽ ቀላል አልነበረም እሱ እሱ ለእኔ ግን ደስታ ነው ምክንያቱም አንዳንድ የተደራጀ ነገርን ሰብሮ ለመውጣት የሚከፈል ዋጋ አለ የሚጋጭሽ ነገር ይበዛል ፋይት ነው የምታደረ ከሲስተም ጋር ነው ፋይት የምታደረጊው የተደራጀ ሲስተም አለ የእግዚአብሔር ቤት ውስጥ ነው ስለዚህ ኢየሱስ ሲባል ሌላ ነገር የሰማ የሚመስለው ስለ ራሱ ሲነገሩ ትክክለኛ ነገር እየሰማ የሚመስለው ይህ ሲስተም ነው የተደራጀ ሲስተም ነው እሱን መምታት ቀላል አይደለም ምክንያቱም በጥቅስ ተደግፎ የቆመ ነገር አንቺ ደግሞ በዚህ በኩል ገልጠሽ እውነቱ ደግሞ በዚህ በኩል ነው ስቲ ቀላል አደለም ምንቱ ነው አንተ ብቻ ነው መንፈሳዊ አንተ ብቻ ነ ስለ ኢየሱስ የምታወረው ይሉሻል ምንኛ አናቅም እንደ ስለ ኢየሱስ ይሄ ቀላል አደለም ፋይት ማድረግ ደስ የሚለኝ ምንድን ነው እዛ ውስጥ ደግሞ በጣም እውነቱ ገብቷቸው እያለቀሱ ሰምተው ኢንካሬጅ ያደጉሻል ስትውጭ ጠብቀው በቃ በዚሁ ቀጥሎ እንጸልይላለን ይሉሻል አቅም ነው ይሄ ከመንፈስ ቅዱስ ጋር አቅም ነው የሚያበረታታሽ ሰው አለ አሁን እንኳን ብዙ አይደለም ከእኔ አንጻር ብዙ አይደለም አሁን ኦረ አሁን ሁሉም ሰው ስለሚያቅ ሲጠሩኝም የሚጠሩኝ በዚህ ጉዳይ ላይ እንድሰብክ ነው ብዙ አሁን ደግሞ በጣም ኢየሱስን የሚወድ ትውልድ እየመጣ ነው በቃ ወንጌል ተኮር የሆነ የሚነካ እኔ ብዙ ጉባኤ ላይ ያጋጥመኛለሁ ይሄ ሲሰበቅ መንፈስ ቅዱስ ወርዶ ሰዎች እያለቀሱ እየተነኩ ጌታን የሚቀበላለ ወጣቱ ትውልድ በቀየትና ግኝ ቀጥሎ ሲሄኛውን መልእክት ደግሞ ብሎ ደግሞ ብዙ ትውልድ እየመጣ ነው እና አሁን ለእኔ ብዙ ትግሉ ቀንሷል ግን እንዳይሰበክ የሚፈልግ ደግሞ የጨለመው መንግስት አለ መቼም ቢሆን ልንዘነጋው ማን ችለው ነው ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ እንዲሸፈን የሚፈልግ የዚህ ዓለም ገዢ አለ ስለዚህ አሁን ቸርች ላይ ያለው ነገር ጥሩ ቢሆን ራሱ ሬዚስት ያደርግሻል በዛኛው ሳይድ እስከ መጨረሻ ድረስ ትንፋሻችን ጉሩራችን ላይ እስካለች ድረስ ይህንን ብቻ ነው ተናገረን የምንሞተው ብየ አምናለሁ ብንቀይር ከዚህ በፊት እንቀይር ነበር አሁን ረጅም መንገድ መተናል የቀረን ትንሽ ነው እኔ እሱ ነው ቀጥሎ ሌላ መስበከ አእምሮ ሀያ ከባድ ጥያቄ ነው በእውነት ግን እኔ እንጃ እንግዲህ አሁን አያምረኝ የሚገርምሽ እንደም እጨነቃለሁ በተለያየ አቅጣጫ ስለ ኤልያስ ስለ ኤልሳ ስለተለያየ ሀሳብ ልሰብኪ ትቻለሽ መልክት ሊኖ አሁን የተለያየ ቦታ የሰበኩት አንድ ስብከት አለ እኔም በግሌ በጣም በቃ በጣም ተነክችበት በግሌ ያገለገልኩት አገልግሎት እና ብዙ ቦታም አገልግየዋለው ስለ ኤልያስ ና ስለ ኤልሳ የአገልግሎት ቅብብል ነው የመጨረሻ ድል በሚል ሀሳብ ፐርሰናሊ በቃ ለነገር አልችልም እንዴት ቻለንጅ እንዳረገኝ ነገሩ የገባኝ ጊዜ አሁን እንደዚህ አይነት ሀሳቦች አሁን መንፈስ ቅዱስ ይሰጥሻል መልክት ነው ስብከቱ ስለ ኮሚትመንት ይሄ ተከታይ እንዲሆን ኤክስፔክት ምን አደረገው ያንን ሁሉ ነገር ጥሎ መውጣት ኤክስፔክት አድርጎታል ስለዚህ የምፈልገው ነገር ከኔ የሚፈልገው ነገር አለ ነው ስለዚህ ያንን ሳክሪፋይስ አድረግ በዚህ በኩል የማገኘው ነገር አለ ነው እና የእግዚአብሔርንም ክብር ፈልጎ ደግሞ ክብርንም ጠብቆ ስለማይሆን እዚህ መሰዋት ካለብኝ ጥማድበሬ ማረድ ቀላል ነው ሶሻል ሲስተም ጥሎ መውጣት ፋሚሊ ትቶ መውጣት ከዚህ በፊት ብዙ የማያውቀውን ኤልያስን መከተል እነዚህ ከጥማድበሬ በላይ ናቸው ሕይወት ነው የሚሰጠው ለዚህ ሰው እና እንደዚህ አይነት ስብከቶች አሁን አሉ ጌታ የሚሰጠኝ እነዚህ ቆሜ ካለው ግን ይገናኛል ክራይስት ጋር ይመጣል አሁን እያሱ ኤልሳ ኢየሱስ የሚሉት ስሞች ተመሳሳይ ናቸው አዳኝ ነው ቀጣይ ኪዳን ነው ቀጣይ ተከታይ እንዳለ የሚያሳይ ነው እያያዛል ከክራይስት ጋር የማያያዝ ነገር የለም ግን እንደ መልእክት የሚሰጥሽ ነገር አለ እኔ ግን ከጌታ ከኢየሱስ ክርስቶስ የመስቀል ስራ ውጭ መስበክ ብዙ አያምረኝም አሁን ባለሁበት ደረጃ በቃ ሁልጊዜ ይሄንም ብቻ በወራ እያወራሁት ቆሜ መድረክ ላይ እያወራሁት ሌላ ደግሞ እንደገና ጨምሬ ማውራበት ይናፈቀኛል ደግሞ ለማላውራው ደግሞ ለማን ነው የምነግረው ጓጓለሁ እና ሌላ መስበክ ብዙ አሁን ብዙ ብዙ አያምረኝም አንዱ ተግዳሮት ነው ብዬ የማስበው ነገር አንዳንድ ጊዜ ልጆች አሉ ንተምና የሆነ ቤት ውስጥ የሆነ ሰለብሬሽን ይኖርና ወይ ልደት ወይ እንግዶች ይመጡና ምናምን እኛ ማንፈቅደውን ነገር ለልጆቻችን ይሰጧቸዋል ብዙ ጣፋጭ ይወስዳሉ። በቃ አለ አይደለም ማንሰጣቸውን ነገሮች እነሱን ይወስዱ ይወስዱና ከዛ በኋላ በማግስቱ እነሱን ወደ መደበኛ የምግብ ፍላጎታቸው መመለስ ትግል ይሆናል ለምን ስኳር ለምደዋል ትክክል እነዛን ጣፋጭ ነገሮች በገፍ ወስደዋል ትክክል ስለዚህ ተዛብቷል እና በጣም በቃ የዛን ሰሙን ህይወት ከባድ ነው የሚሆነው ቤት ውስጥ አይደለም ሰራት ልጆች ያሏቸው ሁሉ ያውቃሉ መልሶ ወደ መስመር ውስጥ ማስገባት ወተት ባዶ ሊጠጣ ከነበረ ትላንትና በስኳር ጠጥቷል አስቸጋሪ ነው ዛሬ አስቸጋሪ አስቸጋሪ ነው በጣም በጣም አስቸጋሪ ነው እውነት አንዳንድ ጊዜ ምእመናን እንደዚህ በእንግዶች እጅ ይውድቁና ስኳር ይወስዳሉ ብዙ ስኳር ብዙ ጣፋጭ ይወስዳልክልበጣእና መልሶ ወደ መደበኛ ፒታይታቸው መመለስ አያዛጉብህም አንዳንዴ ስኳር የሌለውና ጤናማ በጣም አያዛጉብህም እውነት ነው በጣም አንዱ አንዱ በቤተ ክርስቲያን ያለ ትልቁ ተግዳሮት ጤናማ ነገር እየለመድ ያደገ ልጅ እሷ ጠብካለች ረጅም ዘመን ስትሰር የነበረውን በጥብጠውብሽ ይሄዳል ደግሞ ያን ጣፋጮን ደግሞ የለመደ ደግሞ ያደገኳለ ያንን አሁን ወደዚኛው ለማምጣት ካልቸሩ ነው መሽ በቃ የህይወት ስርዓቱ ነው የሚያቀው ሱን ነው አፎ የለመደ ሱ ነው ሲስተሙ ተቀብሎታል አሁን ያንን ሲስተም ከዛ ሰውዬ ላይ አፈራርሰሽ እንደገና ደግሞ ጤናማ ኦርጋኒክ የሆነ ነገር ማስለመድ ምናልባት አዲስ ሰው አምጥቶ መስራት ሊቀል ይችላል አዲስ ሰው አምጥቶ መስራት ሊቀል ይችላል ያጋጥመኛል ብዙ ጊዜ ያጋጥመኛል ብዙ እስከ ቅርብ ጊዜ ድረስ በጣም ብዙ እየተንቀሳቀስኩ ነው ማገለገለው በጣም ብዙ ወጣለሁ ከከተማም ወጣለሁ ከተማ ውስጥም አንዳንዴ ለሶስት ቀን ነው የምታገኘ ጉባኤ አንቺ ሶስት ቀን አገልግለሹ ተመልሰች ትሄጃለሽ ከዛ በኋላ ምን የዛሬ አመት ነው የምትሄጅው በዛ አመት ውስጥ በተለያየ አጋጣሚ የሚያገኙት የተለያየ ሰው ሊኖር ይችላል ምናልባት በአመት ተመልሰች ስትመጪ የዛሬ አመት ያገኘሸው አደለ ሌላ አይነት ጉባኤ ሌላ አይነት ሰው የሚበላውኗ የሚሆነው ሰው ሄልዚ ሰው ኦርጋኒክ ነገር እየበላ የሚኖር ሰው ነው ያስታውቃል ያኛው ደግሞ ቶሎ ቶሎ ይታመማል ስለዚህ ለመታከም ሲል ቶሎ ቶሎ ማስታገሻ ይወስዳል መቆም አይችልም በአንስቴዥያ በምናምን ነው የሚኖረው በጣም ጣፋጭ ስለተለመደ ያችን እያቀመስሹ ነው ያኛውን እና ይለምዱ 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 ይለምዱና ልክ ደሽ ጤነኛው ነገር ልሰጫቸው ስትል ሬዚስት ያደርግሻል ይደክመዋል እውነት እንደሆነ ያውቃል አቅም አቁማዶ አይችልም ሊቀደድበት ይደርሳል ስለዚህ ያቺ አቁማዳ ተተርትራበት ሲሞላ የከረመውን ነገር ላለማፍሰስ ሲል አንዳንዴ ወይ ትቶሽ ሄደ ሬዚስት አድርጎ የተቀመጠው ሰው ይለወጣል በርግጥ ከእውነት ጋር ግን አንዱ ቻሌንጃችን እሱ ነው ያዛጋል ሰው ዴ በቃ ይደክመዋል ያቁነጠንጠዋል በቃ ማዋሃድ ነዋ ከሰውነት ጋር ማዋሃድ እኮ ነው አንዳንድ መድኃኒት ሲገባ ነው ህመም እኮ ነው ይፈጥርብሽ ህመሙን ትታገሸዋለሽ እና በጣም አለ እ አለ በጣም ያዛጋል ይደክመዋል ግን ደግሞ ያው እስኪለምደው ነው እና ፋይት ማድረግ አለማቆም ነው እኛ አሁን ብዙ ጊዜ ብዙ ሰው ሊያስቀይርሽ የሚታገልሽ ነገር እኳለ አንዳንዴ በማጆሪቲው ሊያስቀይርሽ የሚታገልሽ ነገር አለ በፍጹም ብሎ ግን ኮንሲስተንሲ መንፈሳዊ ዓለም ላይ ጸናት አንድን ነገር ደጋግሞ ማድረግ ፔኔትሬት ለማድረግ ጉልበት ነው እውነት ነው ብዙ ጊዜ እነዚህ አሁን የምእመናን ፍልሰት በጣም በኢትዮጵያ ቤተክርስቲያን ላይ ይታያል እና የሚፈልሱ ምዕመናን የሚያቀርቡት ኮምፕሌን ምንድን ነው አጎበጣችሁን አደረቃችሁን አደከማችሁን እና አሁን ሌላ ቦታ የተሻለ ነገር አግኝተናል ቀናም ያደርገን ነገር አግኝተናል የሚል ነገር ያቀርባሉ እና ምእመናኑ የሚያቀርቡት ነገር እንግዲህ የራሳቸው ፖንትም ሊኖራቸው ይችላል ወይንም ደግሞ መስሏቸው ሊሆን ይችላል ልክ አሁን ያ የማያዛልቀው እንግዳ ልጅ ስኳር ሰጥቶ አንተ ማታደርገውን ነገር በአንድ ቀን ያደርግለት እሱወቶ እሱ ይሄዳል በዛ በኋላ ልጁ አይምሮ ውስጥ ምንድን የሚቀረው አባቴ ግን እንደእንግዳው አይደለም የሚል ነገር ያስቀርበታል እና እንደዛም ሆነው ይሁን ወይንም ደግሞ የራሳቸው ነጥብ ኖሯቸው የሚሆን ግን ከፍተኛ የምእመናን ፍልሰት ይታያል በዚህ ፍልሰት ውስጥም ደግሞ ብዙ ሰዎች እየተጎዱ እየተሰበሩ ከትክክለኛው ከእውነተኛው መንገድ እየወጡ በህይወታቸው በትዳራቸው በጤንነታቸው ብዙ ቀውስ እየገጠማቸው ደግሞ እንደገና ተመልሰው ወደ ሚዲያ እየመጡ ብዙ ቀውሶችን እየሰማን እንገኛለን እና አማኞቹ ሀላፊነታቸው ምንድን ነው የሚፈልሱባት የሚሄዱባት ቤተክርስቲያንስ ምንድነው ሀላፊነቷ ዋው አዎ የሁለቱም ኃላፊነት ነው የሚንቀሳቀሰውም የአማኙ የህዝቡ ኃላፊነት ነው ቀጥሎ ደግሞ የሚቀበልም ቤተክርስቲያንም ደግሞ በጣም ትልቅ ኃላፊነት ነው እንዳልሽ ነው ቅድም ሰው ከአንድ ቦታ ተነስቶ አንድ ቦታ ሲሄድ የራሱ ምክንያት ይኖረዋል ምክንያቱም ብዙ ጊዜ ቸርች የሚንቀሳቀሰው ወጣት አካባቢ ያለው ነው ወጣት አካባቢ ያለው ነው የተማረ ነው እየተማረም ያለ ነው ምልሽ በደም የሚያገናዘብ የሚችል ነው እጁን ይዘሽ ቁጭበል ምን ልትዩ የምትቸው አይነት ሰው አይደለም አንዳንዱ ቤቱንም የሚመራ ሰው ስለሚሆን ማለት ነው የራሱ ትልቅ ስራ ያለው ድርጅት የሚያስተዳድሩ ሰዎችም ሊሆኑ ይችላሉ ስለዚህ የራሳቸው ምክንያት ይኖራቸው ይሆናል እነሱ በእርግጥ አንዳንዴ ደግሞ ምን ይሆናል የሆነ ነገርን መልመድ ቶሎ እንለምድና መሰልቸት ከዛ ደግሞ አዲስ ነገር መፈለግ ይሄ የህይወት ልምድ የሆነባቸው ብዙ ሰዎች ይኖራሉ አንዱ መሰረታዊ የሆነ መታከም ያለበት ችግር ማለት ነው ቻሌንጅ አለ አዎ ቻሌንጁን ተጋፍጬ መታረም ያለበት ነገር ካለ እንዲታረም አግዤው እዛ ያለውን የሚያገለግለውን ወንድም አግዤው እስቲ ቆይ ደግሞ ሊየው ፐርሰናል የሆነ ነገር ከሆነ እሱን ማስተካከል መቻል እኔ እንደዛ ቢሆን እመክራለሁ ከህዝቡ አንጻር አሁን እኛ አገር ላይ የአማኝ ቁጥር አይጨምርም ብዙ እንትን ያለው እንቅስቃሴ አዎ ብዙም አዳራሾቻችን የሚሞሉት ከተለያየ ቦታ በምናገኛቸው በቃ እንትን በነበሩ እንትን በነበሩና እኛ ጋር በመጡ ናቸው የሚቀበለውም ሰው በጣም ትልቅ ኃላፊነት አለበት አንደኛ ያ ሰው ከሌላ ቦታ እኔ ጋር ከመጣ እኔን አምኖ ማለት ምናልባት ነገ ከነጎዳ ደግሞ ሌላ ቦታ ሊሄድ ይችል ይሆናል እኮ ግን እውነትን ባገኘበት አጋጣሚ የእግዚአብሔርን እውነት አስጨብጨው ቻሌንጅ አድርገው አቋሙን መቀየር ካለበት ቀይሮ በወንጌል እውነት እሱም ቤቱም ድኖ ተፈውሶ ተለውጦ ህይወቱን እንዲመራ ማድረግን አለብኝ ኔ ተነክቻለሁ ሊመጣ ይችላል አን እንዳትመጣ ተመልሰ የላትዩ ግን ከመጣ ደግሞ የእግዚአብሔርን እውነት የወንጌልን ብርሃን በደምብ አስጨብጠን መሬት አሲዘን ከዚህም በኋላ የሚቀጥል ህይወት ካለው በተስተካከለ አቋም እንዲሄድ ማድረግ አለብን ብያምናለሁ ትልቅ ፍልሰት አለ መስ እኔ ተንቀሳቅሶ እንደሚሰብክ ሰው በየቦታው በተለያየ ልብስ ታገኛ። በየቦታው በተለያየ ልብስ በጣም ጥሩ መግለጫ ነው በተለያየ ልብስ በየቦታው ሚዲያዎቻችን ላይ ምናልባት ተመሳሳይ ሰው የተለያዩ ሚዲያዎች ላይ አንድ አይነት ሰው አንዱ ጋር ስቴጅ የትምህርት ችግር አለ አንዱ ጋር ስቴጅ ደግሞ ከዚህ ከሀይል አገልግሎት ጋር የተያዘ ችግር አለ እንቅስቃሴ ነው ግን የሄድንበት ቦታ አንቆይም እና በጣም መሰረታዊ ችግር ነው መስተካከል አለበት ሁለቱም ጋር እንደዛም መሆን አለበት ብያ ትክክለኛ ነገር ነው ብዙ ጊዜ ሰዎች ከአንድ ቦታ ወደ አንድ ቦታ የሚንቀሳቀሱበት ምክንያት ቅድም ካልኳቸው በተጨማሪ ያው ሀላፊነት መሸሽ እንወዳለን ክርስትና ደግሞ የመልኮትና የሰው ጥምረት የተገለጠበት ስፍራ ነው የመለኮት ድርሻ አለ የሰው ድርሻ አለ መልኮት ሁሉን ነገር ሰርቶ ሰውን ያለ ሀላፊነት አልተወውም እና የሰው ሀላፊነት የምትለዋን የሚያቀጣጥንልን የሚቀንስልን ቀለል የሚያደርግልን ነገር ብዙ ጊዜ እንፈልጋለን እና እሱ አንዱ መንገድ ይመስለኛል ለመመናን ፍልሰት አንድ የተከፈተ በርሱ ይመስለኛል ይህንን ተከትሎ ግን አሁን በጣም በስፋት እየታየ ያለ የህይወት ጥራት ጉድለት አለ ቺ ሀላፊነትን መሸሽ በአጠቃላይ የቤተ ክርስቲያንን መልክ እስኪያበላሽ ድረስ የህይወት ጥራት በመካከላችን እንዲጎድል እንዲታጣ ጠረናችንን ቀየረው ማለት ይችላለሁኝ ኤንጤ ሲባል በፊት የወገዝበት ነገር አለው እንዴት አንተ አታማልድም ትላለህ ተብለህ ወይ እንደዚህ እንደዚህ ትላለህ ተብለ ትወገዝ ይሆናል እንጂ በግል ጠባይህ አይደለም የምትወገዘው እንደውም በግል ጠባይ ታማኝ ሆነ ለብዙ ላፊነቶች የምትፈለግ ነበር የምትሆነው አሁን እቺ ሃላፊነትን መሸሽ እንደዚህ አይነት የባህሪ ዝቅጠት ወይም የጠባይ ብልሹነት ውስጥ አስገብታናለች ብዬ ላለሁኝ ደግሞ ይሄ የአደባባይ ሚስጥር የተገለጠ ነገር ነው ግን እችን ሀላፊነት ስንሸሻት እንደው እግዚአብሔር በውስጣችን ያስቀመጠው አንድ አምባሳደር አለን ህሊና ይባል ህሊናችን ዝም ብሎ ነው እየጠይቃለሁ መንፈስ ቅዱስን የተሞላ የእግዚአብሔርን ቃል የሚያነብ ዳግመኛ የተወለደ ሰው ለዛ ያልተገባ ነገር ሲኖር ህሊናው ዝም ብሎት ነው ወይንስ ህሊናውን ደፍጥጦት ነው አይ ህሊናውን ረግጦ ነው የሚሆነው ቀጥሎ ምን መሰለሽ እንለምዳለን እኛ አንድ ሁለቴ ነው ቀይ መብራት የሚበራልን ከዛ አይናችን ቀይ መብራት ረሱ ይለምዳል እየጣሰ መሄድ እየጣሰ መሄድ እና የመጀመሪያ ቀን ዴንጀር እንደሆነ የሚሰማንን ነገር በኋላ ላይ አንዳንድ ነገሮቻችንን ቼክ እናደረጋቸዋል ኦኬ ይህን በማድረግ ምን አጣሁ እንትኔ ተወስዷል አልተወሰደም እንት አለ እንት አለ ኦኬ ስለዚህ ለአይምሯችን መመዘኛ እናስገባለታለን አይ ልክ እኮ ነኝ ይሄ ቀይ መብራት የሚበራው እዛ ጋር እየነገሩኝ ኖርኩኝ ከነሱ አንጻር ነው ልክ ያልሆንኩት እንጂ እኔ ልክ ነኝ ምን ሆንኩኝ አሁን አንዳንድ ሰው የሆነች በደል ይበድልና ልሳኔ አለ ይችላል የልሳን ስጦታ መች ተወሰደ ይችላል ቶሎ አይሞትማ ቶሎ አይሞትም መቀዝቀዝ የሚጀምረው ከጉሩ ነው ቀስ እያለ ነው የጊዜ ጉዳይ ነው የሆነ ቀን ነው የሚሞተው እና ህሊናችንን ረግጠኑ ነው እና ቀይ መብራት በርቶልናል እኮ እናቀዋለን ልክ ያልሆነን ነገር እኮ እንኳን ዳግም የተወለደ ክርስቲያን የሚወቅ ሰው መንፈስ ቅዱስ ያለ ሰው ይቅርና ማንኛውም ፍጥረታዊ ሰው ያውቃል ግን ግድ የለም ብሎ እየሰበረ ነው የሚሄደው አንዱ እሱ ነው ቀጥሎ ደግሞ አንዳንድ መንገዶቻችን እንገባባቸውና ለመመለስ ሩቅ ይመስሉናል ስለዚህ እይ በቃ ዝም በለን ይሄዳል አሁን ለመመለስ እንደገና ዋጋ ልከፍል ነው ከዛ ደግሞ ሰው እንደዚህ ሊላይ ነው ስለዚህ በቃ በዛ ህሊናችንን ረግጠን ነው የምንሄደው ሌላው ቅድም አንድ ባነሳሹ ላይ የህይወት ጥራት ጉድለት በጣም ልናስብበት የሚገባ ደረጃ ላይ ደርሰናል የክርስቲያኖች እኮ የህይወት ስታንዳርድ እግዚአብሔር ቃል ነው የእግዚአብሔር ቃልን የሚያክል ነገር የህይወት መመሪያ ያለው ማህበረሰብ የሞራል ሰው እንኳን የማያደረገው አንዳንድ ነገር እያደረገ እየተሰማ ነው እኛ መል ይሄ የህይወት መበላሸትን በጣም ቤተክርስቲያን ደጋግመን በጣም ልናጤ ነው ይገባናል ቅድም እንዳልኩሽ ነው መልክቶቻችንን ደጋግመን ማየት አለብን የምንሰብካቸውን መድረክ ላይ የምንናገራቸውን አንዳንድ የመጽሐፍ ቅዱስ አስተምህሮቻችንን። ልክ ከህይወት ንጽህና አንፃር አንዳንድ ነገር ስትናገሪ ሌጋሊስት የሆንሽ ህግ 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 የጸጋ ዘመን ነው እያልን ለአንዳንድ ነገሮች በጣም እየከፈትን ነው በር ለሰው ኔ መኖርን ስነግረ እኮ እያስጨነኩት አይደለም እያዳንኩት እያስጨነኩት አይደለም በኃጢአት መኖር ስነግሮ እኮ ነጻነት እየሰጠት እኮ አደለም ባሪያ እያረኩት ትክክል እንደውም ይሄኛው ነው አርነት ይሄኛው ነው የዘላለም ይሄንን የመሰለ መፈታት ከየት ይመጣል ስለዚህ እየተጫንኩት አይደለም እያስጨነኩት አይደለም የበለጠ ወደ ብርሃን እያመጣሁት የሚድንበትን መንገድ እያሳየሁት ነው እና ከጌታ ጋር መኖርን የመሰለ ምን አለ እና ይሄ በጣም እንደገና ወደ ኋላ ተመልሰን ማየት አለብን አንዱ ፍልሰታችን ብቻም ሳይሆን የምንሰብካቸው የምናቀርባቸው መልእክቶቻችንም አፌክት አድርገውታል ቫሊ ሲስተማችንን እየጣለብን ነው ቅድም እንዳልሽ ድሮ ፕሮቴስታንት ሲባል ገንዘብ ጋር የሆነ ታማኝነት የሚጠይቅ ቦታ ላይ እነሱ ይቀመጡ ነው ይባል ምንም ነገር አያደርጉም አሁን ደግሞ እኛንን የምንፈራ ሌላ ነው እንዶ ሜንሽን ነ ከሌለ አይ ይሻላል ነው የሚባለው ይሄ እንግዲህ በተወሰነ አመት ውስጥ ነው ይወደቀው እና እንደዋዛ ለነው አይገባንም በጣም በጣም ይሄንን ለመመለስ ብዙ ማስተማር ብዙ መጥጋት ቤተ ክርስቲያንም በጣም አካሄዳችንን ማየት አለብን ብያምናለሁ በጣም መሰረታዊ ነገር ስላነሳሽልኝ እውነት ነው አሁን የያዝነውን ቅርጽ የያዝነው መቼም በአንድ ቀን ማታ አይደለም ብዙ ስብከት ፈጅተናል ብዙ መዝሙርም ፈጅተናል በነገራችን ላይ ፓስተርት ታምራት ሀይሌን እንግዳ ያድርግ ስጠይቀው መዝሙር እግዚአብሔርን የምናመልክበት ብቻ ሳይሆን የቅዱሳን ስነ ልቦና የሚቀረጽበትም ነው ብሎኛል የቅዱሳን ስነ ልቦና በዝማሪ ይቀርጻል መዝሙሮቻችን እንደምንመስለው ስብከቶቹ የሰማናቸውን ስብከቶች ነው ቀድም እንዳልከው ምንመስለው ጸሎቶቻችንንም ነው የምንመስለው የጸለይናቸውን ጸሎቶች እነሱን እኳ መልሰን የምናጭደውእና በተለያየ አቅጣጫ የተዘሩ ዘሮች ስለሆነ አሁን እየታጨዱ ያሉት እንግዲህ ምርጫው አሁንም ዘሩን መቀየር እውነት ነው እንጂ አዝመራውን መቀየር አይችላል ትክክል ስለዚህ አገልጋዮች በተለይ እግዚአብሔር እድሉን የሰጣቸው በዚህ ዘመን ሊያስቡበት ይገባል ከሚሉት መኝ እኔ ልናስብበት ፕላትፎርም ሁሉ በከፈተልን በር ሁሉ መልካሙን ነገር ለመዝራት መጓዝ አለብን ብዬ አስባለሁኝ እንግዲህ የተለያዩ ቦታዎች እየተንቀሳቀስክ ታገለግላለህ እግዚአብሔር በሰጠህ ኢንፍሉዌንስ እግዚአብሔር በሰጠህ ዘመን ቀደም ሲል እንዳልኩት መልካም ተጽዕኖ እያሳድርክ እንደሆነ በማያምኑትም ዘንድ እንኳን በጣም መልካም ተጽዕኖ እያሳደርክ እንደሆነ እያየነን ያለ ነው ግን አንድ ነገር ተናግረህ ነበረ የዛሬ ዓመት ያገለገልኩትን ጉባኤ ለሶስት ቀን አገልግየው ተመልሽ ሲሄድ ደግሞ ሌላ ነገር ለምዶ ብዙ ስኳር በልቶ አታይቱ ተበላሽቶ አገኘዋለው ብልሃል እና ምን አሰብ ካሁን እንደዚህ ተንቀሳቅሰ ታገለግላለህ አዎ በሚዲያዎች ላይ በምናያቸው ስብከቶች ብዙ ለውጦችን ታመጣለህ ግን ደግሞ ኮሜንቶችንም እያየሁ የነበረ ነበረ የአንተ ስብከቶች ላይ ያሉ ኮሜንቶችን በተከታታይነት ቁጭ ብለን ደግሞ ከአንተው ጋር ይህንን ያልተቋረጠ ያልተቀየጠብንን ነገር ብንማር የሚሉ ሰዎች አሉና እንደዚህ አይነት ነገር አሰብክ እንደ ቁጭ ብለህ ሰዎችን የምታስተምርበት ነገር በጣም የትክክለኛ የጊዜው ጥያቄ ነው ለእኔ ካሰብኩ ትንሽ ቆየውኝ በእርግጥ ጌታም በልቤ ላይ ከሞላው ጌታም ግልጽ በሆነ አይነት መንገድ ወደዚህ አቅጣጫ ካመጣኝ ትንሽ ጊዜ ቆይቻለው ግን ስጸልይበትም ቆየው ጊዜው ነው ወይ እያልኩ በተለያየ አጋጣሚ ጌታ ተናገረኝና ጊዜው ደግሞ መቼ ነው መቼ አንዳንድ ነገር እንደ ሰማሹ ላይሆን ይችላል ደግሞ አሁን ውጣ ሲለው ደግሞ ወደ ውጣ ብሎ ጠይቀዋል እና ወደዚህ ውጣ ብሎ ስፔሲፊክ የሆነ ነገር ደግሞ ሰምተዋል አባቶቻችን እና እኔም በጣም እጸልይ ነበር በጣም በሚያስደንቅ መንገድ ደግሞ ጌታ አሁን ጊዜው እንደደረሰ እኔም በደንብ ኮንፈር አረገኝ እማየውም ነገር ደግሞ እማየውም ነገር እነ ነህሚያ ቅጥር ለመስራት ሲነሱ ራይ አይደለም ያየው ወንድሙ አናኒ ነው መጥቶ የነገረው ኢየሩሳሌም ቅጥሯ ፈርሷል መሳለቅ ሆነናል። ምርኮ የተረፉትም ለስድብ ሆነዋል ሲለው አያሌ ቀን እጾምና ጸል ነበራል በልቡ ላይ ያለው ሀዘን ፊቱ ላይ እስኪወጣ ድረስ የንጉስ ጠጅ አሳላፊ ሆኖ ፈገግ ብሎ መስጠት እስኪያቅተው የልብ ሀዘን ነው ሲለው የአባቶቼ ከተማ ፈርሰዋል እኔ ቸርች ፕላንቴሽን ላይ ነው ያለው ታሁን የቤተክርስቲያን ተከላላይ ነው ያለውት የኢየሱስ ክርስቶስን ቤተክርስቲያን በቋሚነት የእግዚአብሔርን ቃል የማስተምርበት የምንጸልይበት ሰዎች ለእግዚአብሔር መንግስት ደቀ መዝሙር የሚሆኑበት በየቦታው ሄደን ማገልገል በራሱ ጊዜ እጅግ በጣም መልካም ነው እቀጥላለሁ እየሄድኩ ግን አሁን ደግሞ ለተወሰነ ጊዜ ቁጭ ብዬ ማስተማር ማገልገል ፍሬሽን እያየሽ ሲያድግ እያየሹ በደም እየተኮተኮተ እያፈራ ከዛ ደግሞ እሱ ደግሞ ሌሎችን እያፈራ እንዲቀጥል እያደረግን ለማገልገል አሁን ዘላለማዊ የክርስቶስ መገለጥ የምትባል ቤተክርስቲያን ኦሬዲ አሁን እየተንደረደርን ነው እንደ ጌታ ፈቃድ አሁን ባለን በዚህ በ2016 በዚህ የመጀመሪያው ወር አካባቢ ላይ አገልግሎት እንጀምራለን ይሄ እንግዲህ የብዙዎች ጥያቄ መልስ ይመስለኛል ብዙ ኮመንቶችን እያየው የት ነው ቤተ ክርስቲያኑ የት መተን እንገልገል በቋሚነት ይህንን ትምህርት መማር እና መዝሙር መሆን እንፈልጋለን የሚሉ አስተያየቶችን እያየሁኝ ነበረ እንደውም እዛ ላይ እየገቡ ደግሞ ሪፕላይ የሚሰጡ ሰዎች አሉ በቃ ቸርቹ መሰረተ ክርስቶስ ነው ከዛ በተረፈ ግን እየተንቀሳቀሰ ነው የሚያገለግለው የሚሉ ምላሾችን የሚሰጡም ተመልክቻ አለሁ ስለ ቤተክርስቲያን ተከላ እንደው እዛው ላይ ነህና ትንሽ ነገር ብናወራ ደስ ይለኛል ቤተ ክርስቲያን መብዛቷ መስፋቷ መጽሐፍ ቅዱሳዊ ነው አንድ ቦታ ላይ እንድንከማች ሳይሆን እንድንበዛ እንድንሄድ እግዚአብሔርን ስራ በልዩ ልዩ ስፍራ እንድንሰራ እግዚአብሔር ፍቃድ እንደሆነ አምናለሁኝ ግን እሱ በራሱ ደግሞ አቢውስ ተደርጓል አሁን ቤተክርስቲያን ተከላ ከዛም የተነሳ የተለያዩ አሉታዊ አስተያየቶች ይሰነዘሩበታል በቅርብ ጊዜ እንደውም አንድ ቪዲዮ እያየው ነበር አንድ ትልቅ ሰው ቤተክርስቲያን የምትከፍቱት ለሽቀላ ነው ሲሉ ሰማስለቃሉ እንግዲህ ቅርታ እሳቸው ናቸውአላየትምናልባትን ክፈት የምትሉኝ ለምንድነው? ነው ነው ከፍተው በቃ ዘምዘም ይዞ እኳ አገለግላለሁ የሚል ነገር ሲናገሩ አየውኝ ና ቤተክርስቲያን የሚከፍተው ለሽቃላ ለእንደዛ አላማ የሚከፍቱ ሊኖሩ ይችላሉ ግን እንደዛ ብለን መደምደም እንችላለን ብያሰብኩና ስለ ቤተክርስቲያን ተከላንተ ምንድነው ያለ በጣም ከባድ ነው በእውነት ቤተ ክርስቲያን የክርስቶስ ናት መቼም ቤተ ክርስቲያን የሰው ልትሆናት ይችል የሰው የሆነች ቀን ቤተ ክርስቲያን አደለች ቤተ ሌላ ነገር ልትሆን ትችላለች የጣት ሲሆን ቤተ ጣት ን ሲሆን ቤተሰው ልትሆን ትችላለች ጌታ ኢየሱስ ክርስቶስ እ በማቴዎስ 16 ላይ ቤተ ክርስቲያኔን ያ ቤተ ክርስቲያናችሁን ቤተ ክርስቲያንህን አደለም ያለው ለጴጥሮስ ቤተ ክርስቲያኔን የኔ ናት እና ማንም ሰው ቸርችን ክሌም ሊያረጋል የኔናት ናት ሊል አይችልም በፍጹም ቤተክርስቲያን የሰው ልትሆን አትችልም አንዳንዴ ሃይጃክ ሊደረግ ይችላል መሀል ላይ ሌላ ነገር ሊሰራበት ይችላል ቤቴን የወንበዴዎቹ አሻረጋችሁት ብሏለኩ ጌታሱስ የጸሎት ቤት ነው ቤቴ ግን እናንተ የወንበዴው አሻረጋችሁት ብለል ኤርሚያስም ላይ ተብሏል ጌታ የሱስ ክርስቶስም ደግሞ በግልጽ ይሄንን ተናግሯል ያለው ቤቴን ያለው ስቲል የወንበዴው አሻረጋችሁት ቢልም ቤቴን ያለው ባለቤት እሱ ነው ስለዚህ የቤቱ ጌታ አለ እሱ ሲመጣ ያስተካክሏል ቦታ ቦታ ያደርገዋል ያው ወንበዴ ጨለማምነን ተገን አድርጎ የተደበቀውን በሙሉ ብርሃን በብርሃን አድርጎ ያወጣዋል እሱ ግን ቤተ ክርስቲያን መቼም የጥላሁንም ልትሆኑ አትችልም የነእከሌም አደለችም የክርስቶስ ብቻ ናት አንደኛ ሁለተኛ ቤተ ክርስቲያን ስትተከል የምትተከልበት አላማ አለ ቤተ ክርስቲያን ትተከል ሲባል የመጀመሪያ አላማዋ ወደ አለም መሄድ ነው ሰዎች ወደ እግዚአብሔር መንግስት እኮ መጨመር አለባቸው ሰዎች መዳን አለባቸው ቤተ ክርስቲያን ተራማጅ ናት ተጓዥ ናት ወደ ጨለማው ዓለም ብርሃን ይዘን ነው የምንሄደው ስለዚህ ሰዎችን ከጨለማው ዓለም ወደሚደነቅ ወደዚህ ብርሃን ይዘን እናመጣቸዋለን ቀጥሎም ደግሞ ሁለተኛ ስራ እኳ አላት ታላቁ ተልኮ ወጥቶ መስበክ ብቻ አይደለም መስክረን አምጥተን ደቀ መዝሙር ከጌታ ከኢየሱስ ክርስቶስ የሰማ ነው እኔ የነገርኳችሁን እያስተማራቸኋቸው ነው ያለው ስለዚህ ከእኔ እየወሰድኩ አልነግራቸው ማለት ነው ኢየሱስ የተናገረዋል የጌታ የሱስ ክርስቶስ ትምህርት እኳል እነ ጳውሎስ እኮ ጌታ ኢየሱስን እንደዚህ አልተማራችሁትም እኮ ነው ያለው ስለዚህ ከጌታ የተሰማ ትምህርት አለ ያንን ትምህርት እየነገርናቸው የእኛ አይደለም የጌታ የኢየሱስ ደቀ መዝሙር ነው የምናረጋቸው ሌላ ሚሽን ይዛ የምትተከል ቤተክርስቲያን ኢትዮጵያ ውስጥ አለች እኔ የክርስቶስ መንግስት አገልጋይ ስለሆንኩኝ መተከል አለባት ትተከላለችን ብዬ ማምነው የክርስቶስ የሆኖቹ የክርስቶስ የሆነችን ቤተክርስቲያን የምትነጠቀው ነው ቤተክርስቲያን ጌታ ኢየሱስ ክርስቶስ ከሰማይ የኔናት የሚላትን ለቤዛ ቀን በቅዱሱ መንፈስ የታተመችውን ቤተክርስቲያን ግን የምናወራት ከሆነ እሷ የምትተከለው ወደ ጨለማው አለም ሄዳ የጋህንም ደጅን ሰብራ ብዙ ወደ ሞት የሚነዱትን ይዛ መታ በእግዚአብሔር መንግስት እውነት ላይ ተክለ የክርስቶስ ኢየሱስ ደቀ መዝሙር ማድረግ ነው ተከላው ይሄ ነው ቶታ ይሄ ነው የተለያየ ዲኖሚኔሽን ውስጥ ብንሆንም እኮ የቀዳኑ ህወት አንድ ነው የንጥቀጥቀን እኮ እከሌ እከሌ ቤተክርስቲያን እኮ ይባለም ያንን ህይወት የጠጣ ሰው ነው የሚሄደው ያን የቀመሰ ነው የሚሄደው እንደ ኦርጋናይዜሽን የተለያየ ዲኖሚኔሽን ሊኖረን ይችላል ኦርጋኒዝሙ ግን አንድ ነው ራሷ ክርስቶስ ነው አካል ነን ስለዚህ አንድ ራስ ያላት ብዙ አካል ክፍል ሊኖረን ይችላል ብዙ ክፍል እጅ እግር ልንል እንችላል ራስ ግን አንድ ቤተክርስቲያ እኔ ሁሌ ይላለሁ ራስ የሌለው ነገር የሞተ ነው ከአንድ በላይ ራስ ያለው ደግሞ አውሬ ነው ስለዚህ አንድ እውነተኛ ና ዘላለማዊ ራስ ያላት ቤተክርስቲያን አለች ሁላችን እዛ ውስጥ ነ ያለ ነው ይሄ ነው እንጂ ትጂኔውን ቅድም አሉ እንደተባለው በጣም በጣም ከባድ በእውነት ከባድ ነውበጣም ከባድ ጣምጣላየኸውም ነበረ ምን የሚባል ነገር አለ ሰይጣን አንድ ውሸት ሲያመጣ አላማው እኛ ውሸቱን እንድናምነው ሳይሆን እውነትን እንድንጠራጠር ነው ይባላል እንደዚህ አይነት አንዳንድ ጊዜ በእንደዚህ አይነት አላማ ወይም በእንደዚህ አካሄድ ውስጥ ያሉ በእንደዚህ አይነት ሞቲቭ የተተከሉ ቤተክርስቲያናት ሊኖሩ ይችላሉ አሁን ግን እነሱን መግለጥ አይደለም የሰይጣን አላማ እውነተኞቹ እንዲጠረጠሩ ማድረግ ሰዎች በእውነተኞቹ እንዳይድኑ ደቀ መዛሙርት እንዳይሆኑ እውነተኞች ጠረጠሩ አንድ አይነት ነገር ይመስለኛል በነቢያትም አገልግሎት ላይ ያለው ያው ነብይ እንደመሆን ካንተ በዚህ ኦፊስ እንደሚጠራ ሰው ሀስተኛ ነቢያትም እንድናምናቸው አይደለም የሚያስነሳቸው እውነተኞቹን እንድንጠረጠር ነው እና እስኪ እንደው ስለ ትንሽ ነገር ደስ ይለኛል እንዴት አድርገን አንድ ነገር እግዚአብሔር ለቤተክርስቲያን የሰጠው ትልቅ የከበረ ስጦታ አለ ብለን የምናምን ብዙዎች ነን በወንጌላን አማኞች ዘንድ በአመዛኙ የነቢያት አገልግሎት ዛሬም አለ ይሰራል ብለን የምንቀበለው አንዳንዶች ካሉ አላውቅም ግን ደግሞ እንደው ቢቀርብኝ የሚያስብሉ ነገሮችን ደግሞ በዛ መሀል እናያለን እና እንዴት አርገው ይቀበሉ ቅዱሳን እንዴት ደግሞ መጣል ያለባቸውን ይጣሉ ትንሽ ነገር ስለ ነቢያት አገልግሎት ብትለን ደስ ይለኛል በጣም ሰፊ ነው በጣም ጥልቅ ነው እንደ ኢትዮጵያ ቤተክርስቲያንም አንዱ ትልቁ ኢሹ ሆኖ የሚነሳው ለብዙ ነገር መበላሸት አንዱ ይህ አገልግሎት ነው በጣም የሚገርምሽ እኔም ብዙ ሰው ለምን አትቀይርም የሚሉኝ ሰዎች አሉ ጠለረ ባኬን ስም ቀይረው ረ ነብይ የሚል እኮ ስንናገር ገና ይደነግጣሉ እና እባክ ቀይረው ሲሉኝ እኔ እምለው መቀየር ነው ወይ መፍትሄው ነው። ቅድም እኮ አንቺ እኮ እንዳልሽ ለቤተ ክርስቲያን የተሰጠ ስጦታ ነው ልክ እንደ ወንጌል ሰባኪው ልክ እንደ አስተማሪው ልክ እንደ እረኛው ልክ እንደ ሐዋርያው ለቤተ የተሰጠ በጣም በጣም ትልቅ ስጦታ ነው አይታኬ ከሚባሉ እኮ አገልግሎቶች መካከል ከአምስቱ ኦፊስስ ብለን ስጦታዎች ቢሮዎች ከምንላቸው ማለ አንዱ ነው በጣም መሰረታዊ ነው መቀየር ነው ወይንስ ደግሞ እውነተኞች አሉ ማለት ነው ምክንያቱም ሁሌ ስተት መጀመሪያ አይመጣም። እውነትና እውነተኛ ነው ከፊት የሚመጣው ከዛ በዛ ተመሳስሎ ነው ሀሰተኛው የሚመጣው ስለዚህ ሰይጣን ከእውነት በፊት ውሸታ አይመጣም። እውነት ካለ ግን የሚመስለው አድርጎ አንዳንድ የተቀቡ እንዲህ ወርቅ ቅቦቹ ወርቅ የሚመስሉ አሉ በእጅም እንደዚህ ማድረግ ላን ለያቸው እኮ መፋቅ ሊጠይቅ ይችላል ወደ ውስጥ ማየት ወርቅ ውስጡም ወርቅ ያኛው ቅብ ነው ትንሽ ጊዜ ወስደሽ ወይ ከእጅሽ ጋር ብዙ ከቆየ ይለቀና ይሆን የሆነ ቦታ ላይ ወርቅ ያለው ነው ነገር ይወጣል መፍትሄው ጄኒውን ሆኖ እውነተኛ ሆኖ እንደ እግዚአብሔር ቃል የሆነውን የነቢያትን አገልግሎት ማገልገል ነው መቼስ ሚዲያውን አይምሯችንንም የያዘን ያኛው ስለሆነ እንጂ ጤነኛ የሆኑ በጣም እንደ እግዚአብሔር ቃል በሆነ አይነት መንገድ የሚያገለግሉ በዚህ በዚህ አገልግሎት ውስጥ ያሉ እኔም በግሌ ማቃቸው ሰዎች አሉ ብዙ ማቃቸው ሰዎች አሉ ግን ወደ ሚዲያ አልመጡም ቀጥሎ ደግሞ አይፈልጉም መምጣት ህዝቡ ምን ማድረግ አለበት ነው ምክንያቱም የብዙ ሰው ህይወት ተበላሽተዋል በጣም ብዙ ሰው ዲስፖንት ሆኗል ቅድም እንዳልሽው አንቻው እንደው አንጥለው ነገር እግዚአብሔር የሰጠን ነው እኮ የሚለው እኮ እንደ በጣም መንፈሳዊ ነገሩ ላይ ጠንካራ የሆነ በዚህ አገልግሎት በኩል ያለውን ነገር የሚያውቅ እንጂ ብዙ ሰው እኮ ቶታል ይዘግቷል ዘግቷል የለም በቃ የተጎዳው ማለት ነው የለም ይሄ ነገር ውሸት ነው እስከ ማለት የደረሰ አለ። ስለዚህ ምንድን ነው ማድረግ ያለብን እንደዚህ አይነት ነገሮች አይቀሩም እየቀጠሉ ነው የሚሄዱት ማጥፋት ስለማንችል እኛንን ኦሪጂናልና ኦሪጂናል ያልሆነውን ነገር መለየት ያለብን ስለዚህ ሰው ምን ምንድን ነው ማድረግ ያለበት ወደ እግዚአብሔር ቃል መመለስ አለበት በእግዚአብሔር ቃል ውስጥ የነቢያት አገልግሎት ምን አይነት ነው በእውነት መጽሐፍ ቅዱስ ውስጥ ነቢያት ነበሩ ወይ ብለን እኮ መጠየቅ ነው አዎ በቀደመውም ኪዳን ነበሩ በአዲሱም ኪዳን ላይ ደግሞ አሉ አዲሱ ኪዳን ላይ እንደም ጌታ የሱስ ክርስቶስ ለቤተ ክርስቲያን ሰጠን የተባሉት እንደም ጸጋውን አይደለም ሰዎቹን የሰጡ እንደ እግዚአብሔር ቃል በሆነ አይነት መንገድ የአዲስ ኪዳን አገልግሎታቸው ምን አይነት ነው መጠየቅ ደግሞ ቤተ ክርስቲያን ሄደን መጠየቅ ሪል የነቢያት አገልግሎት ነው ወይ ብለን መጠየቅ ያኔ እውነተኛውና እውነተኛ ያልሆነውን መለየት እንችላለን ሀሰተኛ ነቢያቶች አሉ በየትኛውም ዘመን አሉ ወደፊትም ይኖራሉ እውነተኞች ካሉ ሀሰተኞች ይኖራሉ ሀሰተኛው ካለ እውነተኛዋል በቃችን ብቻ እያሳደደ መስማትም ይፈልጋል መጨረሻው ጥፋት ነው ምንም ግልጽ ነው አሁን አካሄዱን ስታዩ የት ጋ እንደሚሄድ ቀላል ነው መንገዱ የሚያደርሰው መጨረሻውን ታቀዋለሽ ስለዚህ እንደ እግዚአብሔር ቃል ባልሆኑ መንገዶች እየሄድን በዚህ ብቻ እየተመገብን በዚህ ብቻ እየሰማን ህይወታችንን መምራት አደጋው ለኛ ነው ለሚያገለግለን ሰውዬ አይደለም አደጋው እሱ በራሱ መንገድ መክፈል ያለበትን ዋጋ ጌታ ራሱ ይሰጠዋል እኛ ግን እንጎዳል እኛ ግን ፋሚሊ ከኋላ ያል ቤተሰብ ያል በእኔ በኩል ደግሞ ክርስትና እንደገሞ እንደዚህ እያየ ያለ በጣም ብዙ ጥፋት ከጀርባ ይጠፋል እኛንን ማስተካከል ያለብን አንዳንዱ ፕሮፌሽናል ሊሆን እኮ ይችላል ፕሮፌሽናል ሊሆን ይችላል በቃ ስራዬ ነው ብሎ ይህንን እየሰራ ሊሆን ይችላል እኔ ላይ ማለት ነው እኔ እኔን ወደ ገበያ አቅርቦኝ ማርኬት ውስጥ አስገብቶኝ ፕሮፌሽናል ነው በቃ እሱ ስራውን እየሰራ ሊሆን ይችላል የኔ ህይወት ነው የሚጎዳው እኔ ነኝ ዋጋ መከፍለው እሱ ዋጋውን ተምኖ ነው እኔ ግን ገባ አንዳንዱ በጌታ ስበዩ ቦርና ጌንስ በዩ እየገመተኝስ ቢሆን ገባሽ ሳይኮሎጂካሊ እያየኝ ምንም ኮመን ነው እኛ ሀገር ሰው የሚፈልገው እንዳማይፈልገው ነገር ይታወቃል ስለዚህ በኒዴ ቢመጣ እኮ ያገኘኛል ይህ ማርኬት ነው እኔ ግን እኔ ግን ህይወቴን ነው ማጠው እኔ ግን ፋሚሊን ነው ሉዝ የማረገው እኔ ግን ከጌታ ጋር ያለኝ ነገር ነው የሚበላሽብኝ ብዙ ጊዜ በእንዲ አይነት አገልግሎት የተጎዱ ሰዎች ጌታ ነው ኮምፕሌን የሚያደርጉት ስለዚህ ከጌታ ጋር ያለኝን ነገር ነው እያበላሽብኛሉ ያ የተነካውበትን በልጅነት ያለኝን ያንን ፍቅሬን ከጌታ ጋር ያለኝን መዋደድ በተወሰነ መንገድ ክፍተት እየፈጠረብኝ ይመጣል ለመጸለ ያቀማጣሉ ወደ ትምህርት መምጣት እውነትን ወደ መስማት መምጣት እውነትን ወደ መታገዝ መድረስ አለበት እና ቃል አንጻር ምንም ነገር ቢሰማ የእግዚአብሔር ቃል ነው ስለዚህ መቀበል አለብኝ ብሎ መልመድ አለበት መጽሐፉን ቁጭ አድርጌ ከሰማይ የሰማሁትን የሚባሉ ልምምዶች በጣም ዴንጀረስ አንዳንድ ይሰማለሁ እና እንደ ቀልድ የሚየው ሰዎች አሉ እንደ ቀልድ መጽሐፍ ወርውረው መሬጥለ ከመንፈስ ቅዱስ ይሻላል ምን ማለት ነው ይሄ መጽሐፍ ማን የጻፈው በመንፈስ ቅዱስ ተነድተው አደለም ወይ ከቅዱስ ቃሉ ጋር የሚጣለ የመንፈስ ቅዱስ ድምፅ አለ ወይ ይሄ የዘላለም ህይወትን እስከ ማሳጣት የሚደርስ አይነት የሚመስል አካሄድ ነው ገባ ህይወትሽን ጣዩ እንደማለት ነው እንግዲህ እግዚአብሔርን ቃል ረግጭ ጥዬ ከመንፈስ ቅዱስ ልንገር ማለት ራሱ ምን ማለት ነው ይሄ ቦርናጌን ከሆኑ ሰዎች የሚጠበቅም አይደለም ከእግዚአብሔር ቃል አንጻር ከእውነት አንጻር ይህንን መመዘን አለብን ብዬ አምናለሁ እውነት ነው ትክክለኛ ነገር ነው እንደ ገለሰብ ደግሞ እያንዳንዱ ሰው አቋም መያዝ ያለበት ከእግዚአብሔር ቃል አንጻር ነው እንጂ አሁን በዚህ ዘመን አንድ በጣም አቢዝ የተደረገ ቃል አለ ፍቅር የሚባል ቃል በጣም አቢዝ ተደርጓል ብዬ አምናለሁ እኔ ኢምፕሬስ ማድረግ የሌለብህን ነገር ኢምፕሬስ ለማድረግ መቀበል የሌለብህን ነገር ለመቀበል ወይንም ደግሞ አቋምህን ግልጽ ማድረግ ባለብህ ነገር ላይ አቋምህን ግልጽ ላለማድረግ ፍቅር በፍቅር ተመላለስ ትባላለህ እቺኝ የፍቅርን ባላንስ ሰተህን እኔ መጨረሻ ጥያቄ ነው ፍቅርና አቋም ምንድን ነው አዎ እንግዲህ እኔ እግዚአብሔር ከሚታገሰው በላይ የምታገስ አይነት ሰው አደለ በእውነት ነው መንጋላውሬ እየተሰጠ ፍቅር የቱኛው ነው ፍቅር እንደም እሱን መገሰጼ ነው ፍቅር እሱ ላይ አቋም የያዜ ነው ፍቅር እኔ እኮ ብቃወመው ወዷሉ ማለት ልክ አይደለም ብለው ይሄ ፍቅር እንጂ እሱን ጠቦት ላውሬ እየሰጠ በሰው የዘላለም ህይወት ላይ በሰው የግል ህይወት ላይ በሰው ፋሚሊ ላይ እየፈረደ እሱን ላለማጣት ስም እዚህ ጋር በጣም ብዙ ሰው ሕይወቱ እየተመሰቃቀለ ይሄ ፍቅር አይደለም ይሄ እንደውም ግድ የለሽነት ይሄ ደም ለመንጋ አለመራራት ለጠራን ጌታም ታማኝ አለመሆን እንደውም እውነተኛ ፍቅር ትክክል አደለህም ብሎ ሰውን ፊት ለፊት ቻሌንጅ ማድረግ ካልተመለሰ መገሰጽ አቋም ያዝ እንደም ትክክለኛ ፍቅር ነው በእግዚአብሔር መንግስት ላይ እውነትን በመናገሬ ምናልባት አንዳንዶች አይቀበልንም ሊሉኝ ይችላሉ ጥላሁን አይወደንም ሊለይ ይችላል ብሎ ግን አይደለም በፍጹም ያ ሰው እንደዛ ሊተረጎሙ ይችላል እኔ ግን ስለምወደው ነው ሬዚስት ማረገው እሱንም እኔ ከመንጋውን ባሻገር የሚያገለግሉትንም ሰዎች ገንዘብ ማድረግ አለብን ብያምናለሁ እንዴ እሱ ሲወት ያለው የሱስ ፋሚሊ ከጀርባ አለ የሚጠፋውን ህዝብ ብቻ ሳይሆን ያንን ሰው ገንዘብ ባረገው በዛ ሰው በኩል ሊጠፋ ያለ ብዙ ሰው ይመለሳል አንደኛ እሱ ይድናል እሱ ይድናል እሱ ትክክለኛና ጤናማ ወደሆነ ነገር ይመጣል ቀጥሎ በእሱ በኩል ደግሞ በጣም ብዙ ሰዎችን ደግሞ ማዳንም ይቻላል እሱም የሚጠቅም የክብር ዕቃ መሆን ይችላል እና ፍቅርና አቋም መሃል እንዴ ፍቅር ስታንድ መያዝ ነው ፍቅር እንዴ ጌታ የሱስ ክርስቶስ እኮ ጴጥሮስን ይወዷል ሲገሰጸው ግን ነው ሂድ አንተ ሰይጣን እኳል ማን የሚቀመጠውን ሂድ አንተ ሰይጣን ተብሎ የዘላለም ጠላቱ ነው የሚመስለው ግን አይደለም ጌታ የሱስ ክርስቶስ እኮ ከጀረበው ያለውን ሀሳብ ተቃውሞ ጴጥሮስን ገንዘብ አድርጎ ይኸው ለብዙ ትውልድ መዳን ምክንያት የሚሆን ታላቅ አገልጋ ያደረገው ስለዚህ ኢየሱስ ይቃወማቸው ነበር አያልፋቸው ገንዘብ ለማድረግ ነው በጣም ጨካኝ እኮ ነው ይመስልች ግን አይደለም ህዝቡም የዘላለም ይወት ለመስጠት ነው የመጣው ስለሚወዳቸው ነው ፊት ለፊታቸው ቆሞ ቻለንጅ ፍቅር አቋም ያስ ነው ፍቅር ትክክል ያልሆነው ነገር ትክክል አደለም ማለት ነው በእርግጥ እውነትን ዝም ብሎ አደባባይ ላይ እድሉ ተገኝቷል ተብሎ አንዳንዴ ሰውን በሚጎዳ አይነት መንገዱነትን ማቅረብ ራሱን የቻለ የሌላ ጉዳት ሊኖረው ይችላል ግን እየተሳሳተ ያለን ሰው ቁጭ አድርጎ መመለስ ትክክል አደለም ብሎ ግን መመለስ እሱ ትክክለኛ መውደዴ ነው ለእኔ እና አቋምና ፍቅር በዚህ መንገድ ነው ባላንስ የሚደረ ሪኳረን ጣቋል አላማ መርትን የጻፈው ሰው እንደዚህ ይላል እውነቱን እስከ መንገር ድረስ የሚወድህ ሰው ካገኘ አትልቀቃው ይላል ትክክል እውነቱን እስከ መንገድ የሚወዱን ያብዛለን አሜን እኔ በጣም አመሰግናለሁ ነቢት ላይ በእውነት በጣም ብዙ የሚጠቅም ሀሳብ ነው ያካፈልከን እንደው የመጨረሻ መልክት ካለህ ግን እድሉን እሺ ጌታ ኢየሱስ ክርስቶስን በጣም አድርጌ አመሰግናለሁ በእውነት ይህንን ህይወት የሰጠን እሱ ነው ከዛ ባሻገር ደግሞ እግዚአብሔር ለእኔ እዚህ ለመድረሴ እንደዚህም ለመሆኔ ምክንያት አድርጎ የተጠቀማት ባለቤቴን ነው በጣም የተባረከች በተለያየ አጋጣሚ በእርግጥ ስሟን አነሳለሁ ግን ዛሬ ማነሰዋለው ፍሬታ ሰፋ ትባላለች በጣም የተባረከች ፍሬክስ ነው ሰውሉ የሚያውቀው ስሟ በጣም የተባረከች ሁሌ የምትጸልይልኝ በሁሉ አቅጣጫ አጠገብ ቆመች በጣም የተወደደች የትዳር አጋር እግዚአብሔር ሰጥቶኛል ሁለ ልጆች ጌታ ሰጥቶናል ያውና ክርስቲያን የሚባሉ በጣም ውብ ልጆች ጌታ ሰጥቶናል እሷን በጣም ላመሰግናት ትፈልጋለሁ አገልጋይ ሪስፖንሲቢሊቲ ብዙ ነው ቅድም ደግሞ እንደነገርኩች ብዙ ትራቭል አረጋለሁ ብዙ ብዙ በርደን ነው የተሸከመችው ለእኔ መጸለይ እንደገና ደግሞ ቤት ውስጥ ያለውን ነገር ከልጆች ጋር ያለውን ነገር በጣም ልልሽ ማልችለው በርደን ያዋንቺ ስለምታቂ ልልሽ ማልችለውን በርደን ተሸክማ እኔም ማገለግልበት ቦታ ሁሉ አዲስ አበባ ውስጥ አብሬያት ነው ክፍል ሀገርም ነበር በፊት በጣም አብረ እንዞር ነበር ልጆች ሲመጡ ነው ይዣት መሄድ ያልቻልኩት ግን አዲስ አበባ ውስጥ የትም አብሬ ነው ምትሄደው እና ሁሌ የምደነቀው እኔ ስሰብክ ስትሰማኝ ማንም ሰው እንደሱ አይሰማኝም እና የእግዚአብሔርን እውነት በእኔ በኩል ሲተላለፍ እንደምትሰማ ከማንም አትሰማ እና በጣም ልባርካት እወዳለሁ በእውነት በጣም ጌታ እሷን ሰጥቶ ነው እኔን እዚህ አንድ ሰው ምን ይላል እግዚአብሔር እሷን ባይሰጠው ጥላሁን እዚህ መድረሱን እጠራጠራለሁ ይላል እና ለብዙ ነገር ምክንያት አድርጓታል ጌታና በጣም ላመሰግናት ወዳለሁ ከዛ ውጭ ደግሞ እንደዚህ ለመሆነ የጸለዩልኝ አብሮኝ የቆሙ ብዙ ሰዎች አሉ እና እግዚአብሔር ባረካችሁ ልልወዳለሁ ከዛ በተረፈ ደግሞ ቲጂ ያንቺ ማክብሬ ስለጠራሽኝ በዚህም በኒቆዲሞስ ሾ ላይ ደግሞ እንደዚህም አብረ እንድናሳልፍ ይህንን ምድል ስላመቻቸሽልኝ እግዚአብሔር ይባርክሽ በጣም ነው ማመሰግ ነው አሜን ታንኪ በጣም እኔ አመሰግናለሁ እግዚአር ያክብርልኝ ተመልካቾቻችን ይህንን የመሰለ እጅግ በጣም ጠቃሚ ቆይታችንን ዛሬ ዚ ላይ ያጠናቀናል በሚቀጥለው ሳምንት በሌላ እንግዳ ጠብቃችኋለሁ ትግስት እጅጉ ነበርኩኝ መልካም ሳምንት